የኢትዮጵያ ቴሌቪዥን ኢቢሲ ኢትዮጵያን ብሮድካስቲንግ ኮርፖሬሽን ግቢ ውስጥ ገባ። ነፋሻማነቱን አጠይቁኝ። እጅግ የሚያስደስት ውብ አየር አለ። በቃ ዝም ብለው ቁጭ ብለው ወደ ራስዎ የሚመለሱበት በትዝታ ማዕበል የሚኖግዱበት አይነት አየር እዚህ ኢቢሲ ግቢ ውስጥ አለ። እጅግ በጣም ነው ደስ የሚለው። እናም ዛሬ ውሎ አዳር እዚህ ምን ልታረግ ነው እንዳትሉኝ፣ እንግዲህ ሁሉን ነገር ወደ እናንተ አቀርባለሁ። ብቻ እናንተ ጠብቆኝ። ጤና ይስጥልን፣ እንደምን ሰነበታችሁ? ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። ዛሬ በአይሮፕላን አልተጓዝኩም፣ በመኪና ረጅም ርቀት አልተጓዝኩም። እዚሁ አዲስ አበባ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ግቢ ውስጥ ነው ያለሁት። እዚህ አዲሱ ውቡና ረጅም ሰዓት ዝም ብለው ቢያዩት የማይጠግቡት ግቢ ውስጥ ነው ያለሁት እና እዚህ ያየሁትን የሰራሁትን ስራ በሙሉ ለተመልካቾች ያቀርባለሁ። ብቻ እናንተ ከኔ ጋር ሁኑ፣ ይቅናሽ በሉኝ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ ዛሬ በካሜራው ሙሉቀን ሽመልስ አብሮኝ ነው። አብረን ያየነውን ሁሉ ወደ እናንተ እናደርሳለን። ብቻ እናንተ ከኛ ጋር ሁኑ። እነሆ ውሎ አዳር እየተጓዝኩ ነው። አቤት አየር፣ አቤት ውበት! ይህ የምታዩት ውቡ ሰው ሰራሽ ሐይቅ ነው፣ ኢትዮጵያን ብሮድካስቲንግ ኮርፖሬሽን ግቢ ውስጥ የሚገኘው። እንዲህ አይነት ሐይቆችን የማየው በተለያዩ የጉዞ መንገዶች ላይ ነበር በውሎ አዳር። ዛሬ ግና ኢትዮጵያን ብሮድካስቲንግ ኮርፖሬሽን ዘመናዊው ግቢ ውስጥ አድማሱን አስፍቶ ተንጣሎ ለግቢው ግርማ ሞገስ ሰጥቶ ተኝቶ አየሁ። ሽን ሰብሰብ አርገው በግቢው በተጓዙ ቁጥር የሚሰማዎትን የጤነኛነት ስሜት ለመግለጽ ቃላት ያጥረኛል። ዛሬ ላይ የኔ የእናንተ የሁላችን ግቢ እንዲህ አምሮበታል። እንግዲህ ይህ ፏፏቴ እንዲህ ያማረው በሰው ሰራሽ መልክ ተጠልፎ መጥቶ ነው። ለጥ ብሎ ግርማ ሞገሱ ተመችቶት በሰፊው ቦታ ላይ ውሃው ተንጣሎ የሚታየው ሳር መርገጥ አይቻልም። ዛሬ እኔ መተኛት አለብኝ፣ እዚህ ውስጥ መቀመጥ አለብኝ ብዬ ነው የገባሁት። እጅግ በጣም ነው ደስ የሚለው። የቱ ጋር እንደምተኛ ሁሉ ማጓጊ ነው። የቱ ጋር ቁጭ ብዬ ለተወሰነ ሰዓት ተክዬ ወደ ራሴ ለመምጣት እንኳን አጓጓኝ። እዚህ ጋር እቀመጣለሁ ስል እዚህ ጋር እቀመጣለሁ። ይህን ያህል ነው ማራኪነቱ። ተመልካቾቼ፣ ቢሮ ውስጥ ድክም ካለው አንድ ሰራተኛ፣ ከተጨናነቀ ስራ ከበዛበት የትም መሄድ አያስፈልገውም። ሻይ ቡናም አያስፈልገውም። ወጣ ብሎ እነዚህ መናፈሻዎች ውስጥ ቁጭ ብሎ ንጹህ አየሩን ስቦ ተንፍሶ እንደገና በሙሉ ኃይል በሙሉ ጉልበት ወደ ስራው ይመለሳል፣ እርግጠኛ ነኝ። በአሁን ሰዓት የኢትዮጵያ ቴሌቪዥን ሰራተኞች መሆናችን እጅግ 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 በጣም ያስደስታል። የዚህ እድለኞች ነን ማለት ነው። በግቢው ራሱን ዘርግቶ በኩራት የተኛው ይህ ሐይቅ በክረምቱ ዝናብ ታጅቦ ብዙ ስራ አለበት።
زورو دمكو وبسطو بس بكل بتزرقالتي مهندسن عطبب مسمروني زو بفافاتي ايقبال زي قرما موغسون عسايتو دمو انداي مولام دمو بزي بتسرالت مفسشا بكل وده وانو وده متعبت وانزي ملسال زي قهراسو وهاو لمالف بتعباواتو بوست سي قافا مايت قومو وبتني جمرال جيك بتعمنو دس سمي لو تملكاتو اتشي فافاتيو جربا بمهندسنا طبب عشبرقو بتقطعط عمي براتوش دمقو يمنايو ييه دلدي راسونچلو لاي بي سي حديثو جيبي ووبتن لغسولتال طببنيوچن تباركولين كمالت وچي منافالين አጮቺ ድምጹ ጩሃቱ ፈፋቴው ደስ አይልም የትም ታሪካዊ ቦታ አልጎበኘው እዚው የኢትዮጵያ ቴሌቪዥን አዲሱ የኢቲቪ ግቢ ውስጥ ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንዲ ደክሟል እንዲ ነው አሳምሮ ሰራተኞቹን አቆ ወደ አዲሱ ቢሮ የዘለቀው ይሄ ራሱ አንድ የጉብኝት መስካ አስፈልገው ወንዝን አልፎ ወደ ፏፏቴ ቀይሮ እንዲህ አይነት ግርማ ሞገስ መስጠት እዚህ ግቢ ውስጥ የመስራት እድሉ የገጠመን በሙሉ ለደከሙ ሰዎች እናመሰግናለን እላለሁ በውሎ አዳርስም እጅግ በጣም ደስ ብሎኛል እኔ ከጫካዎቹ ከመናፈሻዎቹ ከግቢው ጸጥ ያለ አየር ጋር ይሄን ለተከዞ መመልከት እንዴት ነው የሚያስደስተው ከዚህ በላይ ውሎ አዳር ምን አለ እዚህ ውለው ቢያድሩ እንኳን እጅግ ነው ደስ የሚለው እንደዚህ አሳምሮ እንዲህ ውብ ግቢ ውስጥ ገብተን ስራ እንድንጀምር ስንደረግ ከኛ ከሰራተኞቹ ብዙ ነገር ይጠበቃል እጅግ ብዙ ጋዜጠኛው ዘና ብሎ እንዲሰራ እንደተደረገ ህዝቡንም ዘና ብለን እንደምናገለግል እምነቴ ነው እውነት አመሰግናለሁ ለደከሙ ሁሉ ጉዞዬን ቀጥያለሁ አብራችሁኝ ሆኖ ይህ ቦታ ደግሞ አንፊ ቲያትር ግልጽ ትይንት የሚቀርብበት ነው አሁንም ከኤቢሲ ግቢ አልወጣሁም መቻለቀና ስትያረፍ ልበል
كفيتو يا حيقونو بتيك عنو بمعالتي ينتون اميكو مكو مبت وبس فرانو تاريا باند دينجاي هولت توفي لواتشوهال يهينو ابو خصابون لا سفرو هلو ادميست اللي هولين بيقو بنيوت هولين بيايوت عدسنو ييتي بيا تيليفزيون ووبو جيبي أني بزو سرايد بكنيال أهونم كولو أدارغار أبراجو إنكويو يني قوزو ألتكتام يتليا يو يسبورت مازو تريا سفراو تشناقفو بگی بیو یک تماو ییتی پی برودکاستینگ کورپوریشن سپورت لمسرات دکاما کونو بیانس بیانس ارگا بالر مجا بتزرگوت یوست لوست منگدوچ وبتون یادنکو بگری گوازو یمیلی مسلاس تادیالت ایناونو يهكبي أهم باللبت ملكو ماراكي هونو انديتاي حساب كمامن جد سايتا كتو بمكة تاتل بقلبت النابوكات يتساعد تفوهلو لمسكنو يكبال اندو اجاچو يبارك لمالتو الدالو بساريو يهولو عداري جيبيون بتكيتو اجيك بتكيتو لاستو عوق عجو موكروكو اندو زو اندايهون ببين يهيتن تقللو يهيبيسي عدسو كيبي ياد كالت سفرا ينبر باتا يوتا تلاموش مأكلن يهكات تنو أسكوي هسا إيش على لو يالكوش جبرنا ويمي كتما جبرنا. إيه هنا؟ أندرو إيه هنا؟
የአትክልት ስፍራ ነው። የተለያዩ የአትክልት አይነቶች አሉን እና ልብስ ቀይሬ ያስመጣውሽ አሃ እንድሰራ አዎ እንድታግዢ ነው እና ትንሽ ቆፈር አርገሽ እንዶ ሙከራ ጥልጎመኑ በጣም ይዟል። እንግዲህ የከተማ ግብርናዎች ናቸው። ምን ናቸው እነዚህ? ከከተማ ግብርናዎች ውስጥ አንዱ ነው። እነዚህ የአትክልት ስፍራዎች የተለያዩ የአትክልት አይነቶች አሉን። አንዱ ጥቅል ጎመን ነው። ሰላጣ አለን፣ ካሮት አለን፣ ቆስጣ አለ፣ ቃሪያ አለ በዛ በኩል እና እነሱን ዛሬ ማለት እና የማገዝ ስራም ትሰሪያለሽ። እሺ፣ እኔ ምንም ችግር የለብኝም። እንዴት ናችሁ? ደህና ናችሁ? አንድ እንግዳ መጥቷል። እስቲ አንድ የስራ ኃይል ጨምረንላችኋል። እንዴት ነው? ሰላም ነው? አሪፍ ነው። አጋዥ አትፈልጉ? እንፈልጋለን። ማን ነው የሚሰጣት? እንደውም እንድትሞክር የሚሰጣት ሰው አለ? እንዳቅሟ እስቲ እንዳቅሟ እንድትሞክር። እንዴት ነው የምታደርጊው ግን? በዚህ በኩል ይለፊና አይ ይበዛ፣ ቁመቷም አጭር ነው፣ እንዳቅሟ ይሄ ይሻላታል ብላ ነው አይደል? ግን በደንብ ይዟል እኮ ይሄ አይደል? አዎ ይዟል። ወይኔ አፈሩ እንዴት ደስ ይላል! አዎ በጣም ነው የሚያምረው። ይሄ እኮ ማለት ምንም ቢበቅልበት ሁሉንም ነገር የሚይዝ ነው። አዎ እና ስደርስ ትወስጃለሽ፣ ችግር የለም። የኢትዮጵያ ቴሌቪዥን ግቢ ውስጥ በቅሎ ምን ችግር አለ? እነዚህ እኮ ከዚህ ከስሩ የሚቀነጠሱት እንደዚህ አይነቶቹ ከስር አይቀነጠስም። እነሱ ሳያውቁ ቀንጥሰውት ነው እንጂ ይሄ ነገር አይቀነጠስም። ምክንያቱም ይሄ መሬት ላይ እንዳይበላሽ የሚከላከሉ ይሄ እስቲ ጨርስ ድረስ ከመሬት የሚመጣውን የውሃ ፍንጣሪ ይይዛል። ከመሬት የተለያዩ ነገሮች እንዳይነኩት ያግዛል። ግን እኮ በኋላ ደግሞ የሚፈለገው ጥቅል ጎመኑ ከተነሳ ወዲህ ሌላው ለምን ያገለግላል? ለከብቶች መኖ አይሆንም? ለከብቶች ይሆናል። ለኮምፖስትም ልንጠቀም እንችላለን። አንድ ላይ እንትን አድርገን ለነዛ ነገሮች ይጠቅማል እንጂ መሬቱ በጣም የሰጡትን የሚያበቅል ነው ሲታይ። አዎ መሬቱ ለም ነው። ለም መሬት ነው። ለም መሬት ነው ያለን። በዝናብ ስለሆነ በጣም ተመችቶታል በደንብ። አዎ ልጆቹም ጎበዞች ናቸው። እንዴ ሞር በጋ ላይ ቢሆን ቀይ አፈር ነው ጥቁር አፈር ነው ለአትክልት ጥሩ አፈር እንደየቦታው ነው። እሺ አንድ ለኔም መምጡልኝ እስቲ ላስኩ ላሳያት። እዚህ ጋር ስሩን ብላ እንዳትበጥሰው ብለህ እስቲ አንድ ላሳይሽና እስቲ እዚህ ጋር ጥቅል ጎመን ብዙ መነካካትን አይወድም። ባለበት ማሳቀፍ ብቻ ነው እና ባለበት ማሳቀፍ ነው፣ ሌላ ነገር ብዙም አይፈልግም እና አሳቅፈ ነው እንተዋለን። ውሃ ሲመጣ በስሩ እንዳያልፎ እንዲይዘው። አዎ ከስር ያለውን አነካም፣ እንደዚህ ባለበት ነው የሚተኘው። ላይ እንዲጠቀልል እሱ በጣም ትልቅ አስተዋጽኦ አለው። ካነሰነው ሌላውን ቅጠል እያስተኛ ስለሚሄድ አነካውም። ስለዚህ አይነካም። እንደዚህ ሲደረግ ወደ ራሱ አፈር ማሳቀፍ ነው። ሳትነኪ ብዙ አይነካም። አዎ ሳትነኪ ማሳቀፍ ነው። ስለዚህ ከልጆች ጋር እየቻልሽውን ያክል ስሪ። ጀምሪ በቃ ስራሽን። እመጣለሁ፣ እመለሳለሁ እኔ። እሺ እሺ፣ ሰላም ሁኝልኝ። እሺ አመሰግናለሁ። እሺ ዝም ብለሽ አሳቅፊ አፈር እንጂ ወደ ስሩ እንዳትነኪ። አሁንም የዝናብም ወቅት ስለሆነ ጎርፍ ይዞት እንዳይሄድ አፈሩን ወደ ራሱ የሸሸውን ማሳቀፍ ነው ብሎኛል። በጣም ያምራሉ ተመልካቾች። ሁሉም ላይ መስራት ነው የሚያስፈልገው ማለት ነው። እኔ እነዚህን ቆሽሸዋልና ይሄኛው አፈር በልቶታል ብዬ እንደዚህ እንደ ተቆረጠውን ስነቅል እንዳትነኪ ብሎኛል ባለሙያው። እነዚህ ወደ አፈሩ ስር ሲጠጉ የላይኛው ሳይበላሽ ከስር ያለውን አፈሩንም ወደ ላይ የሚፈነጣጠርበትንም ገድቦ ስለሚይዝለት ከስር ተኝተው ያገለግላሉና እንዳትነኪ። ዝም ብሎ አፈር ማሳቀፍ ብቻ ነው ተብያለሁ። አለሙያዬ ገብቼ እንዳላበላሽ የታዘዝኩትን በምችለው ሁኔታ መፈጸም። ያልታቀፉትን እያየሁ
እንደዚህ እንደዚህ እነዚህ እነዚህ ቆየት ያሉ ቀጣሎች አይነሱም ከስር ያፈሩንም እንደዚህ ወደ ጥቅሉ እንዳይመጣ ተከላካይ ናቸው ከስር ሆነው ጽዳቱን ይጠብቃሉ ብሎኛል ደስ ነው የሚለው ሁሉ ነገር ጎበዝ ናት በጣም ትችላለች ያየው ተመልካቾች እዚህ ኢትዮጵያ ቴሌቪዥን ላይ የበቀሉት ያየዋቸው ቃሪያ ዘራቸውን አይነት ነው እነዚሁና እነዚህ ሚጥሚጣ ምንላቸው ትናንሾቹ ወይኔ ግል ቃሪያ በተፈጥሮ ድብቅ እጭት አንድ እጭት ይሄው እዚህ ውስጥም አለች ይሄው ተመሳስለው ድብቅ ነው የሚሉት እንዳል አሉ ከስር ይሄው ለምን እንደሆነ አላቅም ቃሪያ ለምን እንደሚደበቁ ይሄው እዚች ጋር እነዚህ ኃይለኛ የሚያቃጥሉት ትናንሾቹ ቃ ይሄው እዚህም ስር ተመልካቾች ድብቅ ይላል ያልኳችሁ እንደዚህ ነው ይሄው እንደዚህ ድብቅ ይላል ቺት ሰሞኑን ዝናብ ጠንከር ብሎበታልና ቃሪያዎቹ እንደዚህ ናቸው ግን ከላይ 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 ይሄን ማሳያችሁ ተሰብስቦለታል እኔ ስደርስ የቀረ ነው እንጂ ዝናቡ ጠንከር ከመአለቱ በፊት ተለቅሟል ብለውኛል እንግዲህ ተመልካቾቼ በኢትዮጵያ ቴሌቪዥን የከተማ ግብርና ላይ ተገኝቼ ካሮቱ ቃሪያው ጥቅል ጎመኑ ቆስጣው ምን ይመስላል በሚል ለማየት ትንሽ ትንሽ አፈር መታቀፍ የሚፈልገውን በረዶና ዝናብ ዘንቧልና የሸረሸረውን ቦታ ላይ ለማሳቀፍ ሞክሬያለሁኝ እንግዲህ እንደዚህ ናቸው ተመልካቾቼ እዚህ እርሻ ውስጥ በተወሰነ ርቀት የቧንቧው አለ እነዚህ ምንድነው የሚደረጉት ማለት ነው አሁን ዝናብ ነው ክረምት ነው አንጠቀምባቸው በጋ በሚሆንበት ጊዜ ውሃ መጠጣት ያስፈልጋቸዋልና እነዚህ ተክሎች በጎማ በየቦታው ይሰራጫሉ ይው እንግዲህ እዚው ነው ምናጠጣበት ማለት ነው ደስ ነው የሚለው አንድ ቦታ ላይ ሁሉን ነገር ባዶ መሬት አይቀመጥም ብሎ ሁሉን ነገር አበጅቶ ሰርቶ ይሄውና መስራት ማምረት እንችላለን ለከተማ ግብርና በግድ እርሻ ገጠርን አይጠይቅም ብሎ እዚሁ ለተመልካቾቹ እንደዚህ አርጎ ማሳየት ትልቅ ነገር ነው ሁሉንም ነገር እየተጠቀምን ነው ያለነውና ወደፊት እንግዲህ አንድ ብለን የተጀመረ ስራ ከፍተኛ ደረጃ ደርሶ ምንመለከትበት ከራሳችን ተርፎ ደግሞ አውጥተንም እንሸጥበት ጊዜ ከሩቅ አይሆንም ቅርብ ነው የሚሆነው ሁሉም ከሰራ ከጣረ እንደሚለወጥ የከተማ ግብርና በኢትዮጵያ ቴሌቪዥን ውስጥ ተመልክተናልና ሁሉም ይጋራው የሥራውን እቅድ ሌላ ምን ይባላል እንግዲህ ይሄም አንዱ እንግዲህ የኢቲቪ አዲሱ ግቢ አንዱ መንገድ ነው ሌላ አካባቢ ሌላ ገጠር የገባው እንዳይመስላችሁ እንዳልወድቅ ነው ድንጋይ አመረግጠው አንድ መንገድ ስትጨርሱ አንድ መንገድ ይመጣል አሁን ደሞ ተመልካቾቼ ኮብልስቶን ላይ ገባው ይሄ የተፈጥሮ ደን ነው ይሄን ሁሉ ኢቲቪ ግቢ ውስጥ አለ ተመልካቾቼ ይሄንንማ ሮጥ ብዬ ነው ማየት ያለም ይህ ስፍራ ደግሞ በድሜ ጠገቦቹ ጽድና ግራር የታጀበ ነው እርስ በርሳቸው እንዲህ ተቆላልፈዋል ሀገራችን ኢትዮጵያ እንዲህ ከተሰራባት ውብና
لملم نات زندرو ኢትዮጵያ ቴሌቪዥን ልዩ ነገር ለተመልካቾቹ አሰምቷል። በኮብልስቶኑ ቁልቁል ሲንደረደሩ ታዲያ ቦፎች ዝማሬ ታጅበው ነው እንዳይረሱ አሁንም ኤቢሲ ግቢ ውስጥ ነው። ዞሬ ዞሬ የወተት ላሞቹ ስፍራ ደረስኩ። ወረታች እየተመለከትኩ ስመጣ ወይኔ ከብቶቹን እያየሁ ነው እዚህ ከፍታ ላይ ሆኜ እንዴት ያምራሉ። ከብቶቹን ሚንከባከብ ሰው ነው መሰለኝ የታየኝ ነው። ክቲዚ ውስጥ ገብቼ እንዴት ናቸው እንዴት ነው ምርቱ አገልግሎቱ ምኑ ብዬ መጠየቅ ያቀርም ዛሬ አበር ያግዛለሁ። ይሄ ደግሞ የራሴ ቤት ነው የኔ የራሴ